ketoche kechakawa tagoyo tejinigaata oguchiki emro ታዋይ ቤቶኔ በመጀመሪያ በህፃንነት ጊዜ ይሄ ቦታ ራሱ ጫካ ነበር እየተመንጠረ ለእርሻ ተብሎ እየታረሰ ሲሄድ ያው ጫካውም እየሸሸ ይሄዳል በመጀመሪያ ጊዜ መሬቱ የከፍቱ መኖ እንኳን በአግባቡ ተራሳር እንኳን አበቅልም ነበር አይደለም እነኛ አረንጓዴዎችን ማብቀል ይቀርና በዛን በሁለት በወጣትነት ህይወት ጥሩ ነገር እንዴት ነው ምናመጣ ያመለው እቅድ ውስጥ አስገብቼ ሙሉ ህይወትን እዛ አርጌ ነው ሰራውት እቢያ ፍቸለ ጎርፎ ግጮ ዳሚቶኔ ለአሪያ ዳሚቶኔ አሮባ ጎርፎ ማቺ በባሻው ገዶ በሆባ እቢ ታዘን ኪቶኔ አንዲለ ኔጣቴ መጀመሪያ እርከን ስራ ነው ሰራነው ከእርከን ስራ እዛ ላይ ስነ ህይወታዊ ነገር በመትከል በጣም ለውጥ ያየነው ጊዜ ነው ያለው ያን ቀረሞ ከዛ በኋላ ሙዝ ዝርያ ሰጥቶ 4 ፍሬ ነች ተሰጠችኝ እሷን ደግሞ በማሳይ ያዳረስኩት ያ ሙከራ ይጄ አሁን ወደ 18 እና ወደ 20 ቀፎዎች አሉ ማሳይ ላይ ማመርታው ቡና አለ ሙዝ አለ ማንጎ አለ አቮካዶ አለ ሙዞ በቺዮ ቀይዶ በቺዮ ሾንጋሮ በቺዮ ኦፒዮን በቺዮ በችቀራ እርከኑ ወተቸ ተባሰሰ ወተተ ሞጮ ዴሾ ታበችቶ ባለሙያን ተወከካ ደገ ተደች ታበችት ዴሾ ደምቦና ታች ጋጭደ አሮን ከማጣቀማይ ቤታን እበሽው ጎቸቅና ማኖና ሮጊ ቢገት ጋታ ሞጮ በቸቶ ሚሞ ጋጨማ ጋታ እቦሽ ቡሊና ሻወለ ጋዋሄ ሰርቪት ላይ ነው መስታገባውት ደሞ ከቆርቆሮ ከእንጨት ቤት ወዲ ህንጻ ቤት ይሄው ስርቼ አሁን አካባቢው እንዳለ አረንጓዴ ባረንጓዴ እንደሆን ከራሴ ማሳራሶ ነቅዬ ለሌሎች አርሶ አደሮች እየሰጠው እንዲተክሉና እንደኔ ውጤታማ እንዲሆኑ ገቢ አሚዮናና አቦነ ወግቶ ወዶኒ ገባሮን በደልይበት ቢ ያርሞናን ታጎሰዱ የጥፉት ዶር አራዊቶች ባሉት ራሱ ቡና ስንተክል እዛ ውስጥ ጥላ ዛፎችን ስንተክል ወደዛ ሸሽቶ የጠፉት አራዊቶቹ እየመጡ ነው ያሉት መሬት ባይታከም ኖሮ ሌላ ንግድ የለኝም ልጆችም የኔን ፈለግ እንድከተሉ ያሳየው ደስታ ይዞኝ ነው በጣም ታቡሽቼናዎች ታሊ ቤት ሞዮ ማይ ሲጦቶ ቦኖች ቢቱኒዎች ለቢፕራፕሮ በቺን ታቤቶ ታብሽሾ ቢቱኒዎች ቡሽቼኖ ኢኬዮ አስተማርነቶች በተሰለጠኒተን ኢኮና ማብራት አይሎጌቴ ታእምርኮችለ መሬትን መንከባከብ ማለት አንድን ህፃን ተንከባክቦ አሳድጎ ለውጤት ማብቃት ማለት ነው ቀድሚያው እሱን ተንከባከቡ እሱ አሁን እኔን መንከባከብ ጀምሯል አንዲ ተዋይና ለታኒና ሮቤቤናል በተቆጦች ላምበገታኑ አቃሄ ደስሚየ ሀለማቼቱና በኤቢሹና ቃቦተ ቢንዲች ቀታከቱና ተቢንታ ማርኪታ በቶጭቶሻን ገኖቱና ተበጋ ሃይሎነቱሽ ነው ምርካቻ